سو مندن نو تكرتون ويا تكرة بتن نجار يميلو وانو يا تكرة تايديا تكرة مالت يخون نجار لي فوكس مارك لمسالي بتدقا غامي لايبراري يمن غبا كوانا لايبراروس يمن نانبون مزقفنو يمن نوانو بتدقا غامي عند بولفيتو يوم مزنانيا بيتيزو نيمير غوادن يغا يمن نول كوانا بولفيتون سننسام سننكا مدام سلا بولنو من ناسبو عند غوادن ينا برنا بولفت عمنا ميودونا سادك يراسيان بولفيتنا مكفتو كزا بولنو مجاواتو يلال سو تكرتي ملون نگر زيلا يامت اوت مندنو سو يا تكورة بتن نگرنو مرون بالو energy flows where attention goes no anta ya takorkbetin neger no yemtwono selezi akahabiyachinin yemnulbetin bota yemnanabo mezaf yemnayon video yemnikatatalon social media yan kullu neger yichamral takorat malet so yemnatakorbetin neger nanenya አተኩረን ይሆን የፖለቲካ ዜና የምንከታተል ከሆነ ኮመን ተቀምጠን ያን ነገር ነው የምናስበው አተኩረን እዚ ዩቲዩብ ላይ ስራችን የምናውል ከሆነ ህይወታችን ኑሯችን በሙሉ ምንም ነው እዚ ዩቲዩብ ላይ ነው የሚሆነው የምንናገረው ነገር አብዛኛው ሰው ምን ነው የሚናገረው ነገር ከ ምን አንግል ነው የሚናገረው እሱ ከሚያውቀው ነገር ፕሪቪየስሊ ከምናውቀው ምን ነው እኛ ሰዎች የምናየውና የምንሰማው ነገር ነው ሌላ ምንም ነገር የለንም እኛ ሶፍትዌር ነን የሰው ልጅ አምሮ ሶፍትዌር ነው የሚሰማውና የሚናገረው ነገር ነው ሰው የምታተኩሩበት ነገር ለዩ ስኬታማ መሆን ከፈለጋችሁ እዛ ማሳካት የምትፈልጉት ነገር ላይ አተኩሩ ለምሳሌ ዩቲዩበር ከሆነ መሆን የምትፈልጉት ወደኛችሁ ጋር ጨዋታ ጊዜ ማቃጠሉን ታችሁ ቺል ማድረጉን መዝናናቱን ታችሁ እዛ ዩቲዩብ ላይ አተኩሩ ስለ ዩቲዩብ አንብቡ ስለ ዩቲዩብ ቪዲዮ እዩ ስለ ዩቲዩብ የሚሰራ ጓደኛ ጋር ዋሉ ስለ ዩቲዩብ የሚጽፉ ሰዎችን ተከተሉ ስለ ዩቲዩብ የሚያስተምሩ ቪዲዮዎችን ዩቲዩብ ቻናሎችን ተከታተሉ ስለዚህ ምን ለማለት ነው ህይወታችሁን የሆነ በሆነ መንገድ መቀየር ከፈለጋችሁ ወደዛ መሆን ወደምትፈልጉት ነገር አተኩሩ ምክንያቱም የሰው ልጅ ምንድነው የሚያተኩርበት ነገር ነው ለዛሬ ነበርኛ ሐሳቤን ይመስላል አመሰግናለሁ ጥያቄዎች ካላችሁ አስተያየቶች ካላችሁ ኮሜንት አድርጉ ቪዲዮውን ከወደዳችሁት ለወዳጅ ዘመድ ሼር አድርጉት ሊንኩን የደወል ምልክቱን በትጫኑ ደግሞ ሌሎች አስተማሪ ቪዲዮዎችን ስለቅ በስልካችሁ ማሳወቂያ ይደርሳችኋል መባ ቪዲዮ ለቆም ብሎ ማለት ነው ቻናሉ ደግሞ የሚለቀቁ ቪዲዮዎች በሙሉ እንዲደርሷችሁ ሰብስክራይብ አድርጉት መባ ነኝ ከመባችሁ በቀጣይ ቪዲዮ እስከምንገናኝ ክብር ይስጥልኝ